ውእንደምሽታችኋል ተመልካቾቻችን ው መንግስት ባለፉት አስት ዓመታት ከመንግስት ቀዳሚ አጀንዳዎች መካከል የስንዴ ምርትን ማሳደግ በትልቁ ትኩረት ሲሰራ የቆየ ጉዳይ ነው የስንዴ ምርት እግዲህ ከከፍተኛ ሀገራዊ የምግብ ፍጆታዎች መካከል አንዱ እንደሆነ ይታወቃል እና ሀገሪቱ ያላትን ፍላጎት በአገር ውስጥ ምርት ማሟላት የመጀመሪያው ስኬት አድርጎ የተነሳ እንደሆነ ይታወቃል ከዚህ ጋር በተያያዘ እንግዲህ ይህንን መነሻ ማድረግ በአዲስ መልክ በአዲስ ኃይል ወደ ዝራ ተገብቷል ለዚህ ደግሞ የተገኘው ውጤትም ተጨባጭ ምስክር መሆን የሚችል ነው ማለት እንችላለን የያዝኖ የምርት ዘመን ሳይጨምር ባለፉት አምስት ዓመታት ማለት ነው ከአስር ሚሊዮን ኩንታል በላይ ጭማሪ ያለው የስንዴ ምርት ተገኝተል ማለት ነው ለዚህ ደግሞ በሁለት እንደ ሀገር 48 ሚሊዮን ኩንታል ምርት ማግኘት ተችሏል ከነዚህ ዓመታት በኋላ ደግሞ በ 201314 የምርት ዘመን 586 ሚሊዮን ኩንታል ምርት ማግኘት የተቻለበት ነው ማለት ይቻላል እንግዲህ ይሄ ጥቅል ውጤት የመጣው በክልሎች የተለያዩ የልማት ስራዎች ተደምረው ነው በስንዴ ልማት ላይ በስፋት እየሰራ የሚገኘው የኦሮሚያ ክልል ለኩታ ገጠሜ ግብርና ልማት የሰጠው ልዩ ትኩረት ከፍተኛ የምርት መሻሻል እንዲያስመዘግብ አስችሎታል ማለት ይቻላል ያው ክልሉ በ209 በ2010 የምርት ዘመን እንግዲህ ከ294 ሚሊዮን ኩንታል የሚሆን ምርት ነበር ማግኘት የቻለው በእነዚህ ዓመታት የተለያዩ የማሻሻ ስራዎችን በመስራቱ ምክንያት የምርት መጠኑን ወደ 337 ሚሊዮን ኩንታል ማሳደግ የቻለበትን ውጤት አግኝቷል ይህ ምርት በተገኘበት አመት እንግዲህ 74 በመቶ የስንዴ ሰብል በኮታ ገጠም የለማ ነው ሌላው ከፍተኛ ውጤት ያስመዘገበው ክልል የአማራ ክልል ነው ያው በተለያዩ ሁኔታዎች ውስጥ ያሳለፈ ክልል ነው በተለይ በክልሉ የሽብር ቡድኑ ህወሀት ተቆጣጥሯቸው በነበሩ አካባቢዎች ጉዳት ካደረሰባቸው ምርቶች አንዱ የስንዴ ምርት እንደሆነ ይታወቃል ነገር ግን ይህን የደረሰውን ጉዳት ለማካካስ ክልሉ በስፋት የተለያዩ ስራዎችን ሲሰራ እንደነበረም በተደጋጋሚ ያሳውቋል በዚህም ልዩነት ማምጣት የቻለ ስራ ተሰርቷል ማለት ነው ክልሉ አስቀድሞ በትኩረት በስፋት ስራው ከመሰራቱ አስቀድሞ በ 2092010 የምርት ዘመን 132 ሚሊዮን ኩንታል ምርትን ነበረ ማግኘት የቻለው ይህንን ምርት በ201314 የምርት ዘመን ወደ 18 ሚሊዮን ኩንታል ከፍ ማድረግ ችሏል ማለት ነው ሌላው እንግዲህ የደቡብ ብሔር ብሔረሰቦች ህዝቦች ክልል መንግስት የሰራው ስራ ነው በተለይ ደግሞ በተለያዩ ሙያ ላይ የሚገኙ በተለይ የግብርና ባለሙያዎችን በስፋት በማሰማራት ምርጥ ዘሮችን የማላመድ ስራዎች ላይ በማተኮር በእነዚህ አመታት ውስጥ ለውጥ ማምጣት የቻለበት ውጤት ተመዝግቧል ማለት ነው ያው ክልሉ በ2009 2010 ሚሊዮን ኩንታል ምርት ነበር ያስመዘገበው እንግዲህ በክልሎች ደረጃ ሌሎችም የተለያዩ ጥረቶችን እያደረጉ ይገኛሉ በጋራ እንግዲህ ክልሎች የተለያዩ ስራዎችን ሰርተው ከለማው ሰብል ጥቅል ሀገራዊ ውጤቱን ደግሞ ስንመለከት በ2009 የምርት ዘመን 17 ሚሊዮን ሄክታር መሬት በሰብል በስንዴ ሰብል ምርት ስራ ተሰርቷል በወቅቱ 48.4 ሚሊዮን ኩንታል ምርት ነበረ። ማግኘት የተቻለው መንግስት ለኢትዮጵያ እድገት ወሳኝ የሆነውን ግብርና መደገፍ የግድ አስፈላጊ መሆኑን በማመን በተለይ በስንዴ ልማት ራስን ለመቻል ከዚህ ቀደም ልማት ሳይከናወንባቸው ጾም ያደሩ መሬቶችን ሁሉ ወደ ልማት በማስገባት ሰፊ ስራ ሰርቷል እንግዲህ በዚህም አሁን ላይ የስንዴ ልማት የሚከናወንባቸው ከሁለት ሚሊየን በላይ ሄክታር መሬትን ማድረስ ተችሏል ማለት ነው በነዚህ ዓመታት ውስጥ በ20011 495 ሚሊዮን ኩንታል ምርት የተገኘበት ነው በ20112 የምርት ዘመን 517 ሚሊዮን ኩንታል ምርት ተገኝቷል። በ2012 56.6 ሚሊዮን ኩንታል ምርት ተገኝቷል ማለት ነው ሌላው በጣም ከፍተኛ ትኩረት ሰጥቶበታል እንደዚሁም ትልቅ ምርታም ተመዝግቦበታል የሚባለው የመስኖ የበጋ ስንዴ ልማት ነው በተለይ ደግሞ ከ 209 ጀምሮ የመስኖ የቆላ ስንዴ በሀገር አቀፍ ደረጃ ትላልቅ ወንዞችን መሰረት አድርጎ በልዩ ትኩረት የተጀመረ ስራ እንደሆነ ይታወቃል ቀድሞ የስንዴ ምርት በማይመረትባቸው ቦታዎች ጭምር ባለሀብቶችን አርሶ አደሮችን ወደ ዘርፉ በማስገባት የምግብ ዋስትና መረጋገጠና በከፍተኛ ውጪ የሚገባውን የስንዴ ምርት ፕሮጀክትም ለማስቀረት ኔታ ለመስራት ሲሰራ ነበረ እንግዲህ በዚህም በበጋ መስኖ ስንዴ በ2910 270 ኩንታል ነበር የተገኘው በጣም ዝቅተኛ የሚባል የምርት ውጤት ነበር ነገር ግን ይሄን በከፍተኛ ሁኔታ በማሻሻል በ2014 ወደ 145 ሚሊዮን ኩንታል ማሳደግ የተቻለበት ውጤት ተመዝግቧል ማለት ነው በበጋ መስኖ ስንዴ ልማት ላይ ልዩ ትኩረት ሰጥቶ ሲሰራ ነበር አስቀድሞ ግን በጣም ከፍተኛ በከፍተኛ እንዳልሰጠው የሚያሳየው በተለይ የመሬት አጠቃቀምን የተመለከተው ጉዳይ ነው በአስቀድሞ በ2009 የምርት ዘመን የለማው 804 ሄክታር መሬት ብቻ ነው የነበረው እንግዲህ ይህን በሁለትሺ 14 15 የምርት ዘመን ደግሞ ወደ 490ሺ ሄክታር መሬት ማድረስ የተቻለበት ነው ማለት ነው በመሀል እንግዲህ በነዚህ ጊዜያት ውስጥ በ201 3500 ሄክታር መሬት ማልማት ተችሏል ይሄ እድገቱ በየጊዜው ለውጦችን እያመጣ የሄደ መሆኑን የሚያሳይ ነው 139 ኩንታል ምርት በወቅቱ ተገኝተዋል በ20121213 ም 20 መሬት ላይ ይህንን ስራ መስራት ተችሏል 743 እንደዚሁ ኩንታል ምርት የተገኘበት ነው ይሄ በ2013-14 ከፍተኛ ለውጥ የታየበት ነው 187 ሄክታር መሬት ለምቷል ማለት ነው 67 ሚሊዮን ኩንታል እንደዚሁ ውጤት የተገኘበት ነው በአጠቃላይ እንግዲህ ኢትዮጵያ እነዚህን ስራዎች በመስራት በመጪ የፈረንጆቹ 223 ያላትን የስንዴ ፍላጎት በሀገር ውስጥ ምርት ለማሟላት እንደዚሁም ደግሞ ከባህር ማዶ የምታስገባውን ለማስቀረት እቅድ አውጥታ እየሰራች እንደምትገኝ ይታወቃል ባለፉት ሶስት አመታት በተለይ በ30 ሺ ክላስተር 1.3 ሚሊዮን የሚሆኑ አርሳዶችን ማደራጀት ተችሏል ይሄ ደግሞ በትልቁ ለዚህ አጋዥ እንደሚሆን ነው የሚጠበቀው ለዘላቂ ልማትና ውጤታማነት ደግሞ በስንዴ ልማቱ ላይ ለተሰማሩ በመንግስት እየተደረገ ያለው የምርት ዘመን እንግዲህ የማዳበሪያ ጸረ ተባይ የእጽዋት ክሊኒክ ና የአረም መርጫ አቅርቦቶች እነዚህ የሚደረጉ ድጋፍና ክትትሎችም ተጠናክረው መቀጠል መቻል አለባቸው የሚለውን መልእክት በመጨረሻ ማስተላለፍ እንወዳለን የነበረን ቆይታ እንግዲህ ይህንን ይመስላል በራባስ ተስፋዬ ላደረስከን ተጨማሪ መረጃዎች ከልብ ነው የምናመሰግነው